ఇంకా ఉంది ఇక వాళ్ళకి సంబంధించి కథలను వాళ్ళకి సంబంధించి రిచ్గా ఐవీసీలే త్రూ వర్క్ షాప్ అర్గర్ నంబర్ ఏక్ జారీ డెమో కనిగా సెల్ఫ్ ఆర్గనైజింగ్ నెట్వర్క్స్ అండ్ ఇట్స్ అప్లికేషన్ డెమో సెండ్ ఇమిలోన్ అవరన్ నేను మాడు జస్ట్ రాసి వ్యవస్థాపక లెజెండరీ ఆర్ యావ్ సిమే యూసిఫ్ అవర్ రైన్ బాలా ఇక్కడికి పొమ్ నుం సరౌ వైర్లెస్ ప్లానింగ్ ఇంజనీరింగ్ డిపార్ట్మెంట్ እንዲሁም በዋይርለስ ኔትወርክ ዲቪዥን የራን ኦፕቲማይዜሽን ቱል ራን ኦፕቲማይዜሽን ስፔሻሊስት ሆኜ ነው የምሰራው። ኮንታክት ኢንፎ ያው ከታች እንደምታዩ ዩሲቱ ታበራ @ethiotelecom.tv ነው። ወደ ዛሬው አጀንዳ ስመጣ እንግዲህ እነዚህ ነው እንደ አጀንዳ ያስኩት። መጀመሪያ ሰን ኦቨርቪውን እናያለን። ከዛ በመቀጠል የሰን ሜን ፈንክሽኖች እንድናቸው የሚለውን ነገር እናያለን። ከተለን አርክቴክቸሩ እናያለን። ከዛ ሰፕላየሮቹ ሰንን ፕሮቫይድ የሚያደርጉ እነማን ናቸው የሚለውና ማርኬቲንግ ምን ይመስላል የሚለውን እናያለን። ከዛ አፕሊኬሽን ሴናሪዮን ለመጨረሻ ደግሞ የኢምፕሊመንቴሽን ቻሌንጆችና እንዲሁም ደግሞ ሪኮመንድ የሚደረጉት ነገሮችን አብረን እናያለን ማለት ነው። እስቲ በእያንዳንዱ አጀንዳ ውስጥ ያሉትን ነገሮች እዚህ ጋር ለማየት ያህል ሰን ኦቨርቪው ውስጥ ሰን ምንድነው የሚለውን ነገር እናያለን። ከዛ ሂስቶሪካል ባክግራውንዱ እንዲሁም ደግሞ ሰን ዴቨሎፕ እንዲሆን ሜን ድራይቨሮቹ ምንድናቸው የሰን ዋን ኦፍ ፐርፐዝስ ምንድነው የሚለውን ነገር እናያለን። በመቀጠል ደግሞ ሜን ፈንክሽን ኦፍ ሰን ላይ የሰን ዋን ዋን ፈንክሽኖች ምንድናቸው ዩዝ ኬዛቸው እናያለን። ፋይናሊ ደግሞ ሮድ ማፕ እናያለን ማለት ነው። አርክቴክቸር ላይ ስንመጣ የሰን አርክቴክቸር እና አፕሊኬሽን ሴናሪዮን እናያለን። ሰፕላየር እና ማርኬቱ ላይ ደግሞ ሶሉሽን ፕሮቫይደሮቹ እነማን ናቸው የሚለውን እናያለን። ግሎባሊ የሰን ማርኬት ምን ይመስላል የሚለውን እና እንዲሁም ደግሞ የሰን ሰክሰስ ኦፕሬተሮች ላይ ዲፕሎይ ያደረጉት ኦፕሬተሮች ጋር ያለው ሰክሰስ ብሩ ምን ይመስላል የሚለውን እናያለን። ከዛ በመቀጠል እንግዲህ አፕሊኬሽን ሴናሪዮ ላይ የመልቲ ቴክኖሎጂ ሰንን እናያለን። ሰን ከኤልቲ ባለፈ ምን አይነት ቴክኖሎጂዎች ላይ ያለ ምን ይመስላል እንዲሁም ደግሞ ሰን ለኢትዮ ቴሌኮም የሚለውን እናያለን። ፋይናሊ ኢምፕሊመንቴሽን ቻሌንጆች እና ሪኮመንዴሽኖችን እናያለን። ከሰን ጋር የተያያዙ ቻሌንጆች እንዲሁም ሪኮመንዴሽኖችን አይተን ፋይናላይዝ እናደርጋለን ማለት ነው። ወደ መጀመሪያው ፓርት ስመጣ ይሄ ሰን ኦቨርቪው ላይ ስመጣ መጀመሪያ የምናገኘው እንግዲህ ዋት ኢዝ ሰን የሚለውን ነው። ሰን ማለት አብሪቬሽን ነው፣ ሰልፍ ኦርጋናይዚንግ ኔትወርክ ነው። ዋና ስራው ምንድን ነው? ሬዲዮ አክሰስ ኔትወርክ ላይ ያሉትን ኦፕሬሽኖች ላይክ እንደ ፕላኒንግ ኮንፊግሬሽን ማኔጅመንት ኦፕቲማይዜሽን እና ሂሊንግ የመሳሰሉ ኦፕሬሽኖችን ቀላልና ፋስተር እንዲሆኑ አውቶሜት የሚያደርግ ቴክኖሎጂ። ይሄ ቴክኖሎጂ ቤዚካሊ መጀመሪያ አካባቢ የተሰራው ለሬዲዮ አክሰስ ኔትወርክ ለሞባይል ሬዲዮ አክሰስ ኔትወርክ ቢሆንም ኋላ ላይ ግን የትራንስፖርት ፓርትና ኮር ፓርት እንዲያጠቃልል ተደርጎ ፉል ሶሉሽን ወደ መሆን ይደዋል ማለት ነው። አሁን እና በዚህ ስቴጅ ሰን የሴሉላር ኔትወርክ ፉል ሶሉሽን ነው ማለት እንችላለን። ሌላው ስለ ሰን ማወቅ ያለብን ነገር ምንድነው? ሰን ኢመርጂንግ ቴክኖሎጂ ነው። ከሌሎች ኢመርጂንግ ቴክኖሎጂ ጋር ደግሞ በአሁን ሰዓት ኮንቨርጅ በማድረግ ያለ ኢመርጂንግ ቴክኖሎጂ ነው። ሌሎች ኢመርጂንግ ቴክኖሎጂ ሲባል እንደ ቢግ ዳታ፣ ዲፕ ፓኬት ኢንስፔክሽን፣ ሶፍትዌር ዲፋይንድ ኔትወርክ እና ኔትወርክ ፈንክሽን ቨርቹዋላይዜሽን የሚባሉ ኢመርጂንግ ቴክኖሎጂዎች አሉ። ከነዚህ ጋር መርጅ እያደረገ ያለ ነው። ይበልጥ ደግሞ ከነዚህ ጋር ከሴሉላር ኔትወርክ አንፃር ከነዚህ ጋር በጥሩ ሁኔታ መርጅ እያደረገ ያለ ነው። ምክንያቱም እነዚህ ኔትወርክ ቨርቹዋላይዜሽን በሚል ኮንሰፕት አንድ ላይ ያሉ ቴክኖሎጂዎች ናቸው። ይሄኛው ሞር ኦፍ ኔትወርክ ኤሌመንቶች ወይም ደግሞ ኔትወርክ ፈንክሽኖች ከሃርድዌር ተላቀው ሶፍትዌር ቤዝድ እንዲሆኑ የሚያደርግ ነው። ወራስ ኤስዲኤን ደግሞ ይሄ ኔትወርክ ፈንክሽኖች ኮንፊግሬሽናቸው ሶፍትዌር ቤዝድ ሆኖ ግን ሴንትራል እንዲሰሩ ማድረግ የሚያስችል የኔትወርክ ቨርቹዋላይዜሽን አካሎች ናቸው። ሰን ደግሞ በጣም ፕሮሚሲንግሊ ከነዚህ ጋር መርጅ ያደረገ ያለ ቴክኖሎጂ ነው። ወደ ሂስትሪ ስንመጣ ደግሞ እንግዲህ ሰን መጀመሪያ ዴቨሎፕ ያደረገው ኤምጂኤምኤን ነው። ከዛ 3GPP አዶፕት አድርጎት እንደ ቴክኖሎጂ አስገብቶታል። በየሪዞርቱ ይለቀዋል። መጀመሪያ ግን ኤምጂኤምኤ እና 3GPP ማን ናቸው የሚለውን ነገር ሾርት ሃይላይት ልስጣችሁ። ኤምጂኤምኤ ማለት
አብሪቬሽኑ ኔክስት ጀኔሬሽን ሞባይል ኔትወርክ ማለት ነው። ኦርጋናይዜሽን አይደለም አክቹአሊ፣ የኦርጋናይዜሽኖች ውህድ ነው። ላይክ ቬንደሮች አሉበት፣ ኦፕሬተሮች፣ ሪሰርች ሴንተሮች እና ማኑፋክቸሮች ተዋህደው ፎርም ያደረጉት ግሩፕ ነው። ይሄ ዋና ዓላማው ምንድነው? ሞባይል ብሮድባንድ ቴክኖሎጂ ኢቮሉሽኑን የሚከታተል ኢናንስመንት ፊናንስ እንዲሆን የሚያደርግ የተለያዩ ሶሉሽኖችን ፕሮቫይድ የሚያደርግ ግሩፕ ነው። ለምሳሌ የኦፕሬተሮችን ችግር አክቲቭሊ ያሉትን ችግሮች ያያል፣ ችግሮችን ፎርካስት አድርጎ ይገምታል፣ በዶንዛት ደግሞ ሶሉሽኖችን ፕሮቫይድ ያደርጋል። ፕሮቫይድ ካደረጋቸው ሶሉሽኖች መካከል አንዱ እንግዲህ ሰን ነው። ሰንን 2006 ላይ ፉል የሆነ ቴክኒካል ስፔሲፊኬሽኑን ፕሮቫይድ አደረገ። ከዛ በኋላ 3GPP ደግሞ አዶፕት አደረገው። ሰው 3GPP ኤንጂኤምን ይህን ካለው 3GPP ደግሞ ማን ነው የሚለውን ነገር ደግሞ ልክ እንደ ኤንጂኤምን ሁሉ 3GPP ራሱን የቻለ ኦርጋናይዜሽን ሳይሆን የኦርጋናይዜሽኖች ውህድ ነው እና 3GPP ወደ 7 ወይ 8 የሚሆኑ ስታንዳርድ የሚያወጡ ኦርጋናይዜሽኖች ውህድ ነው 3GPP። ዋና እንትኑ ምንድን ነው? እንደ ኦርጋናይዜሽኖቹ ስታንዳርድ ማውጣት ሳይሆን ቴክኒካል ስፔሲፊኬሽኖችን ማውጣት የ3GPP ዋና እንትኑ ማለት ነው። ቴክኒካል ስፔሲፊኬሽኖችን ያወጣል። ከዛ በኋላ ቬንደሮች ደግሞ ቤዝድ ኦን ዛ ቴክኒካል ስፔሲፊኬሽን ፕሮዳክቶችን ያመርታሉ። እነዛም ፕሮዳክቶች ደግሞ 3GPP ፎርም ያደረጉ ስታንዳርድ የሚያወጡ ኦርጋናይዜሽኖች ስታንዳርድ አውጥቶ ይከታተሏቸዋል። ከዛ በኋላ ወደ ማርኬት ይገባሉ ማለት ነው። 3GPP ግን እንትኖችን ቴክኖሎጂዎችን ሲለቅ በሪሊዝ ነው የሚለቀው ማለት ነው። ያው ኤልቲኢን አክቹዋሊ ኤልቲኢ ብቻ ሳይሆን ከሰብ ጀኔሬሽን በኋላ ያሉትን ቴክኖሎጂዎች በሙሉ ጋይድ ያደረገው 3GPP ነው። አሁን ላይም ጋይድ እያደረገ ያለው እሱ ነው፣ የሴሉላር ኔትወርክ ዲቨሎፕመንት ማለት ነው። ሶ ሪሊዝ ሲለቅ ማለት ነው። ሪሊዝ እያንዳንዱ የሚለቃቸው ሪሊዞች ፉል ናቸው፣ ሰልፍ ኮንቴንድ ናቸው፣ በራሳቸው ሙሉ ናቸው። ነገር ግን አዲስ ፌቸር ሲመጣ ወይም ደግሞ ተጨማሪ ወይም ደግሞ ኤክስቴንድ የሚደረግ ነገር ሲኖር በቀጣይ ሪሊዝ አድ ይደረጋሉ። እዚህ ጋር የኤልቲ ሪሊዞች ነው የምናየው። ያው ኤልቲ ፉሊ እስኪያልቅ ድረስ ከሪሊዝ 8 እስከ ሪሊዝ 14 ድረስ የማት 6 ወይ 7 ሪሊዞችን የያዘ ነው። ከ2008 እስከ 2017 እስከ 16 ይወስዷል። ሪሊዝ 8 ላይ ኤልቲ የመጣበት አመት ነው። ኤልቲ መጀመሪያ ኢንትሮዲስ የተደረገበት ይሄ ሲስተም አርክቴክቸር ኢቮሉሽን ኮር ፓርቱ ማለት ነው። ማይሞ ዱዋል ሴል ኤችኤስቲፒ ኢንትሮዲስ የተደረጉበት ነው። ይሄ ሪሊዝ እንግዲህ ሰንም እዚህ ጋር ኢንትሮዲስ የተደረገው። ከዛ በኋላ ሪሊዝ 9 ላይ ተጨማሪ ፊቸሮች መጡ። ዋይማክስ፣ ኤልቲ ኤምቲኤስ ኢንተሮፕሬቢሊቲ፣ ዱዋል ሴል ኤችኤስቲፒ ዊዝ ማይሞ ዱዋል ሴል ኤችኤስቲፒ ኤልቲ ኤችኤንቪ መጡ። ከዛ ሪሊዝ ቴን ላይ ኤልቲ አድቫንስድ ባክዋርድ ኮምፓቲቢሊቲ ዊዝ ሪሊዝ 8 እንዲሁም ደግሞ መልቲ ሴል ኤችኤስቲፒ። ሪሊዝ 11 ላይ ሄትኔት ኮኦርዲኔትድ መልቲ ፖይንት ኢን ዲቫይስ ኮንዚስታንስ አድቫንስድ አይፒ ኢንተርኮኔክሽን ኦፍ ሰርቪስስ ኬሪየር አግሪጌሽን ማሲቭ ማይሞ ደግሞ ሪሊዝ 12 ላይ ኢንሃንስድ ስሞል ሴል ኮኦፕሬሽን ዲቫይስ ቱ ዲቫይስም ሪሊዝ 12 ላይ ኤኤምቢኤምኤስ ኢንሃንስመንት ሪሊዝ 12 ላይ አድ የተደረጉ ናቸው። ዋንና እዚህ ጋር ለማሳየት የተፈለገው ምንድን ነው? ሰንም ልክ እንደ ኤልቲ በሪሊዞች የተለያዩ ፊቸሮች አድ እየተደረጉበት ነው ማቹር ያደረገው እንጂ በአንድ ወቅት ማቹር ያደረገ አይደለም። እና በተመሳሳይ ሁኔታ ሰንም በየሪሊዞቹ የራሱ አዲሽናል ፊቸሮች አድ እያደረገ ነው ያደገው። ስለ ሂስትሪው እንግዲህ ይህን ያልካል። ዋና ድራይቨሮቹ ምንድን ናቸው የሚለውን ነገር ስናይ በዋነኛነት ሰን ዴቨሎፕ እንዲሆን ድራይቨር የሆነው ምክንያት ምንድን ነው? የኔትወርክ ኮምፕሌክሲቲ ማደግ ነው። ከሌየር አንጻር ላይ አሁን ሳይት ጂ ያለ ቱጂ ያለ ስሪጂ ያለ በዛ ላይ እንደገና ፎር ጂ ሲጨመር ፋይቭ ጂ ሲጨመር ኮምፕሌክሲቲው እየጨመረ ይሄዳል ማለት ነው። ያ መልቲሌየር እየሆነ ሲሄድ ኮምፕሌክሲቲው ይሄዳል እየጨመረ ይሄዳል። በዛ ላይ ደግሞ በአንድ ቴክኖሎጂ ስርም ራሱ ኢትኔት የሚለው ሴናሪዮ በራሱ ኮምፕሌክስ እያደረገው ይሄዳል። ከዚህ አንጻር ይህንን ኮምፕሌክሲቲ ሶልቭ የሚያደርግ ሶሉሽን ወይም ደግሞ በትክክል ሃንድል ሊያደርግ የሚችል አውቶሜት የሚያደርግ ሶሉሽን ከማስፈለጉ ጋር በተያያዘ ነው ሰን ዴቨሎፕ እንዲሆን ነው።
ሌላኛው እንግዲህ ድራይቨር ምንድነው? ኢፌክቲቭ የሆነ ኔትወርክ ማኔጅመንት መፈለጉ ራሱ አንድ ሌላኛው ድራይቨር ነው። ላይክ ኤፊሸንሲ ከፐርፎርማንስ እና ከኤጂሊቲ አንፃር ኢፌክቲቭ የሆነ ኔትወርክ ማኔጅመንት ከመፈለጉ ጋር ተያይዞ ሰን ዴቨሎፕ እንዲሆን የተፋፉት ማለት ነው። እስኪ ወደ ሰን ሜሪት ሜሪትስ ኦፍ ሰን ስንመጣ ሰን የሚሰጣቸው ጥቅሞች ከብዙዎቹ እነዚህ ጥቂቶቹ ናቸው። የመጀመሪያው ነገር ምንድነው? ኢንስታሌሽን ታይም እና ኮስትን ይቀንሳል። ምክንያቱም በኢንስታሌሽን ወቅት የተለያዩ ስራዎች አሉ። ለምሳሌ ፕሮጀክት ላይ ኮሚሽኒንግ አለ፣ ቴስት አለ፣ ፕላኒንግ አለ፣ ኮንፊግሬሽን አለ። እነዚህ ነገሮች ይቀንሳል። ምክንያቱም አውቶማቲካሊ ስለሚሰራቸው የነዚህን ከጊዜና ከኮስት አንፃር ያሉትን ኤክስፐንሶች ይቀንሳል። ሁለተኛው ደግሞ ኦፒክስን ይቀንሳል። ስፔሻሊ ኦፕሬሽናል ላይ ያሉት ቅድም እንዳልነው መልቲሌየር ሲሆን በርካታ ኦፕቲማይዜሽን ስራዎች ይኖራሉ። በርካታ ኦፕሬሽናል ስራዎች ይኖራሉ። ከነዚህ ጋር በተያያዘ ኮምፕሌክሲቲ ሲጨምር በርካታ የሰው ኃይል ይፈልጋል፣ በርካታ ቱሎችን ይፈልጋል፣ ጊዜም ይፈጃል። ከዚህ ጋር በተያያዘ ኤክስፔንዲቸሩ ከፍ ይላል፣ ኦፕሬሽናል ኤክስፔንዲቸሩ ከፍ ይላል። በራስ ሰን በሚመጣበት ጊዜ ግን አውቶሜት ስለሚያደርገው የማን ኢንተርቬንሽንን ስለሚቀንስ ቱልስ ተጨማሪ የሚያስፈልጉ ቱሎችንም ስለሚቀንስ ታይምም ስለሚቆጥብ ኦፕሬሽናል ኤክስፔንዲቸሩን ሪዲስ ያደርጋል ማለት ነው። ሌላው ካፒታል ኤክስፔንዲቸር ነው። ካፒታል ኤክስፔንዲቸር ሲባል ላይክ ለምሳሌ ሪሶርስን ኦፕቲማሊ መጠቀም ከቻልን ሪሶርስን አዲሽናል ሪሶርስ መግዛት ላይ ጠብቅብን ይችላል። ሶ ከዚህ አንፃር ካፒታል ኤክስፔንዲቸርን በዚህ መልኩ ይቀንስልናል ማለት ነው። ሌላኛው ኔትወርክ ፐርፎርማንስን ያስተካክላል፣ ኳሊቲ ኦፍ ሰርቪስን ማለት ነው። ኳሊቲ ኦፍ ሰርቪስን አስተካከለ ማለት ደግሞ የዩዘር ኤክስፒሪየንስንም ደግሞ ያሻሽላል ማለት ነው። እነዚህ የሰን ዋና ዋና ጥቅሞች ናቸው። ይህን ያህል እንግዲህ ስለ ሰን ኦቨርቪው። እሺ እንግዲህ ቀጣይ ደግሞ የሰን ሜን ፈንክሽኖችን አብረን እናያለን። ሰን እንግዲህ ሶስት ሜን ፈንክሽኖች አሉት፣ ሰልፍ ኮንፊግሬሽን፣ ሰልፍ ኦፕቲማይዜሽን እና ሰልፍ ሂሊንግ የሚባሉ ሶስት ሜን ፈንክሽኖች አሉት። ሰልፍ ኮንፊግሬሽን ዋና ተግባሩ ምንድን ነው? ቤዝ ስቴሽንን ወይም ደግሞ ኤኒ ኔትወርክ ኤሌመንትን ሴሉላር ኔትወርክ ላይ ያለ ኔትወርክ ኤሌመንትን ፕለግ ኤንድ ፕሌይ አይተም ነው የሚያደርገው። ፕለግ ኤንድ ፕሌይ አይተም ማለት ምንድን ነው? አንድ እንትን ዲፕሎይ ከተደረገ በኋላ ልክ ፓወር ኦን ሲደረግ ወዲያውኑ ኦፕሬሽናል ይሆናል ማለት ነው። ከዚህ በፊት ግን ያለው ፕሮሰስ ምንድን ነው? ፕላኒንግ ፕሮሲጀር ውስጥ አልፎ ከዛ በኋላ ዊንዴም ናሚን ፒያሮ ሃንድል አድርጎት ዲፕሎይ አድርጎት ኮንፊግሬሽን ተሰርቶ ቴስት ተደርጎ ምናምን ረጅም ጊዜ የሚወስድ ነበር። ይሄኛው ግን ጀስት ፕላን ይደረጋል፣ ፕላን ያደርጋል ይላል፣ ፕላን ያደርጋል። ከዛ በኋላ ዲፕሎይመንቱ ላይ የሰው ኢንቮልቭመንት ይኖራል። ኢንቮልቭ ከፕላን ተደርጎ ዲፕሎይ ተደርጎ ልክ ፓወር ከተደረገ በኋላ ግን ቀጥሎ ያሉትን ነገሮች አኮርዲንግ ቱ ዘ ፕላን ኮንፊግሬሽኑ ይሰራል፣ ሰልፍ ቴስት ይሰራል፣ ኮሚሽኒንግ ኤቭሪቲንግ ሬዲ አድርጎ ኦፕሬሽናል ወደ አድርገዋል ማለት ነው። ይሄ በሁለት ፌዝ ነው የሚያደርገው፣ በፕላኒንግ እና በዲፕሎይመንት ፌዞች ነው የሚሰራው። ፕላኒንግ ፌዝ ላይ ከሳይት ያስፈልጋል አያስፈልግም የሚለውን ዲሳይድ ከማድረግ ጀምሮ ኮንፊግሬሽኑን ፓራሜትር ኮንፊግሬሽኑን ፕላንስ ከማድረግ ድረስ ይሰራል ማለት ነው። ዲፕሎይመንት ላይ ይሄ ፊዚካል ኢንስታሌሽኑን ያው ማኑዋል ኢንተርቬንሽን ይጠይቃል። ከተሰራ በኋላ ሌላውን ኮንፊግሬሽን ራሱን አውቶማቲካሊ የሚሰራው እንግዲህ ይሄ የሰልፍ ኮንፊግሬሽን ፈንክሽን የሚባለው ነው። ሌላኛው ይሄ ሰልፍ ኦፕቲማይዜሽን የሚባለው ነው። ይሄ ሰልፍ ኦፕቲማይዜሽን ኖርማሊ የሚሰራውን ኦፕቲማይዜሽን አውቶሜትድ በሆነ መልኩ የሚሰራ ነው። ይሄ አሁን ላይ ሰል ከከቨሬጅ ከካፓሲቲ ከሃንድኦቨር እና ከኢንተርፌራንስ አስፔክት ነው እንትኖችን ዴቨሎፕ ያደረጋቸው የኦፕቲማይዜሽን አውቶሜሽን ፈንክሽኖችን ዴቨሎፕ ያደረጋቸው። ሌላኛው እንግዲህ ሰልፍ ሂሊንግ ነው። ሰልፍ ሂሊንግም ልክ አሁን ላይ ያለው የኔትወርኩን ጤናማነት የሚከታተለው አይ ቲንክ ኦኤንዴም ነው እኛ ጋር ልክ እንደ ኦኤንዴም ነው የሚሰራው። ግን ይሄ በጣም አውቶሜትድ በሆነ ስኬል ነው የሚሰራው። ፎልት ዲቴክት ያደርጋል። ፎልትን ዲቴክት አድርጎ ሪሙቭ ያደርጋል። ፌለርን ፓራሜትር አጀስትመንቶችንም ይሰራል። ሰልፍ ሂሊንግ እንግዲህ ይሄን ይመስላል። የሰን ፈንክሽኖች እንግዲህ እነዚህ ሶስቱ ናቸው ማለት ነው። እስኪ እያንዳንዱ ፈንክሽኖች ውስጥ ያሉትን ዩዝ ኬዞች
እኔ እዚህ ጋር እንግዲህ ያው በጣም በርካታ ዩዝ ኬዞች አሉ። የተወሰኑትን ነው እዚህ ጋር የጠቀስነው። በእያንዳንዱ ካተጎሪ ያሉትን ዩዝ ኬዞች እዚህ ጋር ለመጥቀስ ለመዳሰስ ሞክረናል። ሰልፍ ኮንፊግሬሽን ላይ እንደ አውቶማቲክ ኔበር ሪሌሽን እና ፊዚካል ሴል አይደንቲቲ ኮንፊግሬሽን የመሳሰሉ ዩዝ ኬዞች አሉ። እሺ ዩዝ ኬዞቹ ላይ ደርሰናል። ዩዝ ኬዞቹ ላይ በጣም በርካታ ዩዝ ኬዞች አሉ ሰልፍ። ነገር ግን እንደየ ፈንክሽኖቹ የተወሰኑት ዩዝ ኬዞች ዲስከስ ለማድረግ እዚህ ጋር ተመርጠዋል። ሰልፍ ኮንፊግሬሽን ላይ እንደ አውቶማቲክ ኔበር ሪሌሽን እና ፊዚካል ሴል አይደንቲቲ ኮንፊግሬሽን ይሰማል። ይሰማል፣ ግን ትንሽ ድምፅን ከፍ ብታደርግ አሪፍ ነው። ኦኬ፣ ሰልፍ ኮንፊግሬሽን ላይ አውቶማቲክ ኔበር ሪሌሽን እና ፊዚካል ሴል አይደንቲቲ ኮንፊግሬሽን አሉ። ሰልፍ ኦፕቲማይዜሽን ላይ ደግሞ እነዚህ በከለር ማች ማየት እንችላለን። ሰልፍ ሂሊንግ ላይ ሴል አውቶ ዲቴክሽን እና ሴል አውቶ ኮምፐንሴሽን አሉ። እስቲ እያንዳንዶቹን ዩዝ ኬዞች በየፈንክሽኖቹ እናያቸው። እኔ ሰልፍ ኮንፊግሬሽን ላይ ስንመጣ የመጀመሪያው ዩዝ ኬዝ የምናገኘው አውቶማቲክ ኔቨር ሪሌሽን ነው። ይሄ አውቶማቲክ ኔቨር ሪሌሽን ምንድነው የሚሰራው? ልክ አንድ ኔትወርክ ኤሌመንት እንደሚያስፈልግ ሰት ተደርጎ ፕላኒንግ ተሰርቶ ልክ ዲፕሎይ ከተደረገ በኋላ ኢሚዲየትሊ ኔቨሪንግ ሪሌሽኑን ክሬት ያደርጋል በራሱ ማለት ነው። ኤግዚስት ከሚያደርጉ ቀደም ብሎ ካሉ ቤዝ ስቴሽኖች ጋር ማለት ለምሳሌ እዚህ ኔትወርክ ውስጥ አምስት ቤዝ ስቴሽኖች አሉ። ኢሚዲየትሊ አንድ ያስፈልጋል፣ ለምሳሌ እዚህ ጋር ያስፈልጋል ብለን ዲሳይድ ቢያደርግ ኔትወርኩ ወይም ደግሞ ሰን ዲሳይድ ቢያደርግ እና ዲፕሎይ ቢደረግ ልክ ዲፕሎይ እንደተደረገ አውቶማቲካሊ በፊት የነበሩትን ሪሌሽኖች ከተመደረግ ያለበው ተደርጎ አዲስ ሪሌሽን ክሬት ያደርጋል ማለት ነው። እንደዚህ አይነት ፊቸር ነው ያለው ይሄና። ሌላኛው ዩዝ ኬዝ ደግሞ የፊዚካል ሴል አይዲ ኮንፊግሬሽን ነው። የፊዚካል ሴል አይዲ ኮንፊግሬሽን ኤልቲ ላይ ወሳኝ ፓራሜትር ነው። ከኢኒሻሊ ፓን ሲደረግ ላይክ አሁን ላይ ቢሲሲኤች ኮንፍሊክት መኖር የለበትም ቢፒኤንሲ ኮንፍሊክት መኖር የለበትም ምናምን እንደሚባለው ፊዚካል ሴል አይዲ ኮንፍሊክት መኖር የለበትም። ሶ ይሄንን አውቶማቲካሊ ኢንቫይሮንመንት ዲቴክት አድርጎ ዲሳይድ ማድረግ አለበት ማለት ነው። ሰል ይሄንን ፐርፎርም ያደርጋል። ለምሳሌ እዚህ ጋር ሶስት ኖድቪዎች ወይም ደግሞ ኢኖድቪዎች ያሉበት ኔትወርክ አለ። ልክ አዲስ እንትን ዲፕሎይ በሚደረግበት ሰዓት ምንድነው የሚያደርጉት? ኤክስቱ የሚባል ኢንተርፌስ አለ። በሁለት በኢኖድቪዎች መካከል በኤክስቱ ኢንተርፌስ አማካኝነት ኢንፎርሜሽን ይቀያየራሉ። ሶ ከሚቀያየሩት ኢንፎርሜሽን መካከል ምንድነው ፒሲአይ፣ የራሳቸውን ፒሲአይ ይልኩለታል። ከዛ ቢሆን ዛት ፒሲአይ ኔቨሪንጎች ውስጥ የሌለው ፒሲአይ ለራሱ አሳይን ያደርጋል ማለት ነው። ይሄ አንደኛው የሰልፍ ኮንፊግሬሽን ዩዝ ኬዝ ሌላኛው ማለት ነው። ሌላኛው እንግዲህ ሰልፍ ኦፕቲማይዚንግ ፈንክሽን ውስጥ ያሉት ዩዝ ኬዞችን ነው የምናየው። ከነዚህ መካከል የመጀመሪያው ከቨሬጅ ኤንድ ካፓሲቲ ኦፕቲማይዜሽን የሚባለው ነው። ይሄኛው የትራንስሚሽን ፓራሜትሮችን በመጠቀም እንደ ቴክስ ፓወር፣ አንቴና ቲልት፣ አዚሙቱን በመጠቀም ከቨሬጅ ሆሎችን መሸፈን ካፓሲቲ ኢንሃንስ የማድረግ ስራዎችን ይሰራል ማለት ነው። ለምሳሌ እዚህ ኔትወርክ ውስጥ ስናይ በዋናነት ይህንን የሚሰራው ሪሞት ኤሌክትሪካል ቲልት ፎርጊ ላይ ያለ ፊቸር ነው። ሪሞት ኤሌክትሪካል ቲልት ማለት በፊት እንግዲህ ቲልትን የምንሰራው ሜካኒካሊ ፊዚካሊ አንቴና ሜካኒክ ወይም ደግሞ ሰንበዲ ሂዶ ነው እዛ አንገት ቀና ደፋ ምናምን የማድረግ ስራ የሚሰራው ማለት ነው። ወይራስ በአርኢቲ ጊዜ ግን ሪሞትሊ ነው ቲልቱ ኦፕሬት የሚደረገው። ሞር ደግሞ በሰን ጊዜ ደግሞ አውቶማቲካሊ የሚሰራው ማለት ነው። ለምሳሌ እዚህ ጋር ከቨሬጅን ዲቴክት አደረገ ይሄ ኔትወርክ። ኢሚዲየትሊ ምንድነው የሚያደርገው? ከቨሬጁን ለመሸፈን በኤሌክትሪካል ቲልት አማካኝነት እንትኑን ይጨምራል። ላይክ ቴክስ ፓወርን በመጨመር ወይም ደግሞ ቲልቱን በመጨመር በዚህ መልኩ ያስተካክለዋል ማለት ነው። ሌላኛው እንግዲህ ዩዝ ኬዝ ኦፕቲማይዜሽን ላይ ያለው ይሄ ኤምኤልቢ ወይም ደግሞ ሞቢሊቲ ሎድ ባላንሲንግ የሚባለው ነው። ይሄኛው ዩዝ ኬዝ የሃንድኦቨር እና የሴል ሪሴሌክሽን ፓራሜትሮችን በመጠቀም የኦቨርሎድን ማለት ኦቨርሎድን እንትን ይላል ማለት ነው፣ አቮይድ ያደርጋል። ሎድ ባላንስን
ይፈጽማል ማለት ነው። ሎድ ባላንሲንግ አልጎሪዝሞቹ ቤዝድ ኦን ዘሃንዶቨር ሰርቪስ ሴሌክሽን ፓራሜትሮች ላይ ማኒፑሌት በማድረግ ነው የሚሰሩት። ለምሳሌ እዚህ ኔትወርክ ላይ ኢኖድ ቪኤ ኦቨርሎድድ ሆነ፣ ሌሎቹ ግን የተሻለ ማለት የተሻለ ሌስ ሎድድ ነበሩ። ሶ ምንድነው ያደረገው? ከቨሬጅን በመቀነስ ሌሎቹን ወደዛ ፑሽ አደረጋቸው፣ ወይም ደግሞ ሴሌክቲቪቲውን በመቀነስ ሊሆን ይችላል። ሃንዶቨር ማርጅን፣ እነዚህ ማርጅኖቹ ትሪሾልዶችን በመቀናነስ ሊሆን ይችላል ፑሽ ያደርጋቸውና ወደ ሌሎች ኔትወርኮች ያስገባል። ኦቨሮል ግን ምንድነው ይሄ ሞቢሊቲ ሎድ ባላንሲንግ ሃንዶቨርና ሰርቪስ ሴሌክሽን ፓራሜትሮችን በመጠቀም ሎድ ባላንሲንግን መስራት ዋና ታርጌቱ ማለት ነው። ሌላኛው እንግዲህ ሞቢሊቲ ሮበስትነስ ኦፕቲማይዜሽን የሚባለው ነው። ይሄኛው ዩዝ ኬዝ ደግሞ የሚያደርገው ምንድነው የፌለሮችን በመጠቀም ሃንዶቨር እና ሰርቪስ ሴሌክሽን ፓራሜትሮችን ኦፕቲማይዝ አድርጎ ሞቢሊቲን ቱ ዘ ቤስት ኦፕሬሽን ያመጣዋል ማለት ነው። ለምሳሌ ሊንክ ፌለሮችን ነው ቼክ የሚያደርገው። ላይክ ለምሳሌ ፌለሩ ስፔሻሊ በሃንዶቨር ምክንያት የመጣ ፌለር ማለት ነው። በሃንዶቨር ምክንያት የሚመጡ ፌለሮች ሶስት አይነት ናቸው። ቤዚካሊ ቱ ሌት የሆነ ሃንዶቨር ምክንያት ሊሆን ይችላል፣ ቱ ኤርሊ የሆነ ሃንዶቨር ምክንያት ሊሆን ይችላል። ሌላኛው ደግሞ የቱ ኤርሊ ቫራይቲ ሊንክ ፌለርን ክሬት የሚያደርግ ሃንዶቨር ታይፕ ምንድነው? ይሄ ወደ ሮንግ ሴት ሃንዶቨር ሲደረግ ሊሆን ይችላል። ሶ እነዚህን ፌለሮች ዲቴክት በማድረግ ሪዝናቸው ምንድነው ብሎ በቀጣይ ደግሞ ኦፕቲማይዝ ማድረግ ሶሉሽንን አውቶሜትድ በሆነ መልኩ ፕሮቫይድ የሚያደርግ ዩዝ ኬዝ ነው። ሌላኛው ዩዝ ኬዝ እንግዲህ ይሄ ኢንተርሴል ኢንተርፌራንስ ኮኦርዲኔሽን ነው። ይሄኛው ኢንተርሴል ኢንተርፌራንስ ማለት ያው ኤልቲ ሪዲዩስ ፋክተሩ የፍሪኩዌንሲ አንድ ነው፣ ያው ወጥ የሆነ ፍሪኩዌንሲ ነው የሚኖራቸው። ስለዚህ ኢንተርፌራንስ እርስ በርስ ኢንተርፌር የመደራረግ ፖሲቢሊቲው ሃይ ነው። ይህንን አቮይድ ለማድረግ ኤልቲ የተለያዩ ሜዥሮች ይወስዳል። አንደኛው ሜጀር ምንድነው? ሴሌጅ ዩዘር ላይ ያሉትን ዩዘሮች በተለያየ ሪሶርስ ብሎክ ሰርቭ እንዲደረጉ ማድረግ ነው። ይሄ ለምሳሌ የኤልቲ ፍሬሙ ይሄን ይመስላል። ለዩዘሮች አሎኬት የሚደረገው ማለት ነው። እቺ አንዷ ዩኒት በታይም እና በፍሪኩዌንሲ ሪሴት ተደረገች ናት። እቺ አንዷ ዩኒት ይቅርታ፣ እቺ አንዷ ዩኒት ሪሶርስ ብሎክ ትባላለች። እቺ ሪሶርስ ብሎክ ለአንድ ዩዘር አሎኬት የምትደረግ ናት። ሰው ኤጅ ዩዘሮች ላይ ያሉትን ዩዘሮች ማለት ኢንተርፌራንሱ የሚቸገሩት ኤጅ ዩዘር ላይ ያሉት ስለሆነ እነዚህ ጎረቤት የሆኑ ኢኖድ ቪዎች ምንድነው የሚያደርጉት? ሪሶርስ ብሎክ ይሄኛው የሚጠቀመውን ሪሶርስ ብሎክ ይሄኛው አይጠቀምም። ለምሳሌ እነዚህ አረንጓዴ ሪሶርስ ብሎክ የኢኖድ ቪ የሚጠቀመው ነው። ወይራስ እነዚህ ሰማያዊ ሪሶርስ ብሎኮች ደግሞ ይሄኛው ሳይት ለኤጅ ዩዘሮች የሚጠቀም ነው። የቀረውን ግን እንደፈለጉ በሃይ ፓወር መልቀቅ ይችላሉ። የቀረውን እንትን ምክንያቱም ሴንትራሊ ስለሚጠቀሙት በሃይ ፓወር መልቀቅ ይችላሉ። ሶ ይሄንን የመምረጥ ጉዳይ እቺ እነዚህን ፍሬሞች ለይቶ ኮንፍሊክት በሌለው መልኩ የመምረጥ ጉዳይ ኦፕቲማይዝድ በሆነ መልኩ መሰራት መቻል አለበት። ሶ ሰን ኦፕቲማይዝድ በሆነ መልኩ ይሄንን ይሰራል ማለት ነው። አንደኛው ኢንተርፌራንስ ይሄኛው፣ ሁለተኛው ታይፕ ኢንተርፌራንስ ደግሞ የሚባለው ይሄ አንደኛው የኤልቲ ሴናሪዮ ምንድነው? ሄትኔት ነው፣ ሄትሮጂኒየስ ኔትወርክ የሚባለው ማለት ነው። ሄትሮጂኒየስ ኔትወርክ ላይ ማክሮ ሴል አለ፣ ስሞል ሴል አለ። ይሄ ማክሮ ሴል ከቨር ሊያደርግ ያልቻለው በከቨሬጅ እና በካፓሲቲ ኢንቨስትመንት አንጻር ክፍተት ካለ በስሞል ሴሎች እንዲሸፈን የሚያደርግ ቴክኖሎጂ ነው እንግዲህ ሄትኔት። ሶ ሁለቱም በአንድ እንትን ስለሚሰሩ በአንድ ሪሶርስ ስለሚሰሩ ለአንድ ቤዝ ስቴሽን የሚሰጠው ሪሶርስ ነው የሚጠቀሙት እና ከዛ አንጻር ግን ኢንተርፌራንስ ሊፈጠር ይችላል እንደዚህ ስለሚሆን ማለት ነው። ሶ ምን አይነት ቴክኒክ አለ? ይሄ ኢንሃንስድ የሚባለው አልሲአይሲ አለ። ምንድነው የሚያደርገው? ቤዝ ስቴሽኑ ካለው ሰብፍሬም ውስጥ የተወሰነውን ሰብፍሬም ለፒኮሴል የሚጠቀሙ ማድረግ ማለት ነው። በዛ ሰብፍሬም ላይ ማክሮ አያስተላልፍም፣ ኦፍ ያደርጋል። ኦልሞስት ብላንክ ሰብፍሬም ማለት ነው፣ ኦፍ ያደርጋል። ልክ በዛ ሰብ ፍሬም ውስጥ የፒኮ ሴል ወይም ደግሞ የስሞል ሴሉ ዩኒዮች ናቸው የሚጠቀሙት። ከዛ ውጭ ባሉ ሰብ ፍሬሞች ደግሞ የማክሮ
ዩዎች ዩዘር ኤክስፒሪየንሶች እንዲጠቀሙ ያደርጋል ማለት ነው። ይሄንን ኦፕቲማይዝድ በሆነ መልኩ ማኔጅ ማድረግ ስራ የሚሰራ ዩዝ ኬዝ ነው ይሄኛው ዩዝ ኬዝ ማለት ነው። ሰልፍ ኦፕቲማይዚንግ ዩዝ ኬዞች መካከል አንዱ ነው። ሌላኛው ዩዝ ኬዝ ደግሞ የኢነርጂ ሴቪንግ ማኔጅመንት ዩዝ ኬዝ ነው። ይሄኛው ደግሞ ምንድን የሚያደርገው አንድ ኔትወርክ ሴሉላር ኔትወርክ ውስጥ የኤልቲ ኔትወርክ ውስጥ አይድል የሆኑ ሴሎች ካሉ እንደ የትራፊክ ሌቭሉ አይቶ ፓወር ኦፍ የማድረግና ወይም ደግሞ አንዳንድ ሪሶርሶችን የመቀነስ ስራ የሚሰራ ዩዝ ኬዝ ነው። ኢነርጂ ሴቪንጉን እንትን ለምሳሌ እዚህ ኔትወርክ ላይ ብናይ ካሉት ውስጥ ፒክ ትራፊክ በሚሆንበት ሰዓት ሁሉም ኦፕሬሽናል ይሆናሉ። የተወሰነው ደግሞ ትራፊክ በሚወርድበት ሰዓት መርጦ እነሱን ኦፍ ያደርጋል። ትራፊክ እየጨመረ ሲሄድ ደግሞ የተወሰኑትን ኦን በማድረግ ወደ ፉል ኔትወርክ መግባት እንትን ይኖራል። በዚህ መልኩ እንግዲህ ኢነርጂ ሴቭ ያደርጋል ለካምፓኒ የሚለው ኦፕሬሽናል ኤክስፔንዲቸሩንም በዚህ መልኩ ሴቭ ያደርጋል ማለት ነው። ሌላኛው ዩዝ ኬዝ እንግዲህ ራች ኦፕቲማይዜሽን ነው። ራች እንግዲህ እንደምናውቀው የኤሪ ኢንተርፌስ ላይ ያለ ቻናል ነው። ራች የተመረጠበትም ዋና ምክንያት አክሴሲቢሊቲ ዲተርማይን ከሚያደርጉ ኔትወርክ አክሴሲቢሊቲ ዲተርማይን ከሚያደርጉ ቻናል መካከል እንግዲህ ቀዳሚ ራች ነው። ራች የራሱ የሆነ ፕሮሲጀር አለው። የኤልቲ ላይም ያለው የራች ፕሮሲጀር ሞር ኦፍ እንደ ስሪጂ አይነት ተመሳሳይነት በተወሰነ መልኩ ተመሳሳይነት አለው። ስሪጂ ላይ ያው እንደምናውቀው ራች ሁለት ፓርት ነው አይደል ያለው፣ ላይክ ፕሪአምብል እና ሜሴጅ ፓርት የሚባል ማለት ነው። ይሄ ፕሪአምብል ማለት ጀስት ላይክ እንደ ኖኪንግ ነው፣ በር እንደማንኳኳት ማለት ነው። በር ስናንኳኳ እንዴት ነው? መጀመሪያ ቀስ ብለን እናንኳኳለን። ሰው ካልሰማው እንደገና ጨመር አድርገን እናንኳኳለን። አሁን ሪስፖንድ ካላደረጉልን እንደገና በደንብ እናንኳኳለን። እንደዚህ አይነት ነገር ነው ፕሪአምብሉ የሚሰራው ማለት ነው። ላይክ አሁን ለቤዝ ስቴሽኑ በሆነ ፓወር መጀመሪያ ይላካል። ከዛ ቤዝ ስቴሽኑ ካልሰማ የተወሰነ ታይም ጠብቆ ፓወር ጨምሮ እንደገና ይልካል። እንደገና አሁን ሪስፖንድ ካላደረገ እንደዚህ አይነት ነገር ፕሮሲጀር አለው። በተወሰነ ፓወር አዳፕ ነው ፕሪአምብሎችን እየላክ የሚሄደው። ይሄ የፕሪአምብሉ ፓርት የሚሰራው ስራ ነው። ልክ ዲቴክት አድርጎ ቤዝ ስቴሽኑ ኦኬ ተቀብያለሁ የሚል ሪስፖንስ ሲሰጠው ቀጣይ ሜሴጅ ፓርቱ ነው የሚልከው። ስለዚህ ራች ሁለት ፓርት አለው ስሪጂ ላይ። እንደዚህ አይነት አፕሮች አለው። ሶ በዚህ እንትን ውስጥ ምንድነው የፓወር አጨናነም ባፎቱ ምን ያህል ቁጥር መሄድ አለበት፣ ምን ያህል መላክ አለበት ምናምን የሚለው የፓወር አጀስትመንት የሚሰራ አንድ ያስፈልጋል። አንድ ዩኒት አለው ይሄንን የሚቆጣጠር። ሌላኛው ደግሞ ፕሪአምብሉ ሳይላክ ተላከ ብሎ ፎልስ የሆነ ፕሪአምብል እንትን ሊል ይችላል። እንደ ተላከ አድርጎ ሪስፖንድ ሊያደርግ ይችላል። ይሄ ደግሞ ሪሶርስን ከመቆጠብ አንፃር እንትን አይደለም፣ ፌር ስላልሆነ ይህንን ራሱ የሚከታተል አንድ ዲቴክሽን ፎልስ አላርም ዲቴክሽን ይባላል። ሌላኛው ደግሞ ኤልቲ ላይ ምንድነው ራች ሪሶርስ ከኔቨሮች ጋር ተናቦ አሉት የሚደረግ ሶ ከዚህ አንፃርም ይህንንም ራች ሶርስ አሎኬሽንን ኦፕቲማይዝ የሚያደርግ አንድ ሌላ ዩኒት አለው። በዚህ መልኩ እንግዲህ ራች ኦፕቲማይዜሽን ይሰራል ማለት ነው። ይሄም ራች ኦፕቲማይዜሽን አክሰስ ሴታፕ ታይምን እንትን ያደርጋል፣ ያሻሽላል፣ ፌለርን ያሻሽላል፣ ኮድ ሴታፕ እና ሃንድኦቨር ፐርፎርማንስንም ያሻሽላል። ሃንድኦቨር ፐርፎርማንስን የሚያሻሽልበት እንትን ያው ራችን በሁለት አይነት መንገድ የምንጠቀመው ኮንቴንሽን ቤዝድ እና ነን ኮንቴንሽን ቤዝድ ይባላል። ኮንቴንሽን ቤዝዱ መጀመሪያ አክሰስ እናደርግ ነው ኔትወርኩ ዩዘሮቹ መጀመሪያ ኔትወርኩን አክሰስ ሲያደርጉ ኮንቴንሽን ቤዝድ ያው ጀስት ተሻምቶ ነገር ነው የሚያገኘው። ኮንፍሊክት ሊፈጠር ይችላል፣ ፌልም ሊያደርግ ይችላል። ማለት አይታወቅም አክሰስ የሚያደርጉበት ታይ እና ኮንቴንሽን ቤዝድ ነው። ሌላኛው ነን ኮንቴንሽን ቤዝድ የሚባለው የካንዶር ጋር የተያያዘ ነን ኮንቴንሽን ቤዝድ ሲባል ኦልሬዲ ዴዲኬትድ የሆነ ሞድ ላይ ነው ያለው። ሃንድኦቨር የሚያደርግበት ጊዜ በኮንቴንድ አያደርግም ማለት ከሌላ ጋር ሳይፈዋከር ራሱን ይችላል ነው አሎኬት የሚያደርግበት እና ይህንን ኮንቴንሽን ቤዝድ ነው። ይህንንም ኢምፕሩቭ ያደርጋል ለማለት ያህል ነው። ራች ኦፕቲማይዜሽን በዚህ መልኩ ነው የሚሰራው። ሌላኛው ዩዝ ኬዝ እንግዲህ የሰልፍ ሂሊንግ ዩዝ ኬዞች ናቸው። ሰልፍ ሂሊንግ ላይ ሁለት ዩዝ ኬዞች እናነሳለን። አንደኛው ይሄ ሴል አውቴጅን እና ሴል አውቴጅ የሆኑ ሴሎችን እና
ስሊፕ የሚያደርጉ ሴሎችን ዲቴክት የሚያደርግበት ሴናሪዮ ነው። ዲቴክት ያደርጋል ስሊፕ ያደረጉ ሴሎችንና ቶታሊ ክሪቶርት ሴሎችን ዲቴክት ያደርግና ካውንተር ሜዥሮች ይወስዳል። ሌላኛው ኮምፐንሴሽን ነው። ለምሳሌ ሴል አውቴጁ ሪከቨር የማያደርግ ከሆነ ወይም ደግሞ ቀደም ባሉ መሰረት ኢነርጂ ሴቪንግ ሴቭ ለማድረግ ኦፍ የሚሆኑ ከሆነ በሌሎች ሴሎች ያንን ከቨሬጅ ወይም ደግሞ ሰርቭ ያደርግ የነበረውን ከቨር የማድረግ ነገር ከቨር የመደራረግ ነገር ነው። ለምሳሌ እዚህ ኔትወርክ ላይ ስናይ የኛው ቤዝ ስቴሽን ቶታሊ ዳውን ነው። ስለዚህ ይህንን ከቨር ለማድረግ ኔቨሮቹ እንዳለ አክት ያደርጋሉ። ግማሹ በሁለት ሴል ግማሹ በአንድ ሴል አክት አድርገው ኮምፐንሴት ያደርጉታል። እዚህ ጋር በሴል ደረጃም ሲጠፋ ለሴሉ ኔቨር የሆኑ ሌሎች ኔቨሮች አክት ያደርጋሉ። ኮምፐንሴት ለማድረግ የራሱን ሴል እንደዚሁ አክት ያደርጋል። እንግዲህ ይሄኛው በሰልፍ ሂሊንግ የመጨረሻው ዩዝ ነው። ሌላኛው እንግዲህ ቀጥለን የምናየው የሰን ሮድ ማፕ ነው። የሰን ፊውቸር ምን ይመስላል የሚለውን ነገር ነው። ሰን እንግዲህ እስካሁን በኤንቲ ያለው ስኬዞቹን ያየ ነው። በቀጣይ ምን አይነት ፊውቸር አለ የሚለውን ነገር ስናይ ወደፊቱ 5G ላይ በተለይ ይሄ ሰልፍ ፕሮቴክሽን የሚለውን ነገር ያካትታል። ሰልፍ ፕሮቴክሽን ሲባል ሳይበር አታክ በሚኖርበት ጊዜ ዲቴክት ያደርጋል፣ ከዛ ካውንተር ሜዥር ይወስዳል። እንደዚህ አይነት ፊቸሮች ይኖሩታል። ሌላኛው ለሚሊሜትር ዌቭም አፕሊኬብል ይሆናል። ሚሊሜትር ዌቭ ሲባል ያው ከስሙ እንደምናየው ሚሊሜትር ሲባል በጣም ትንሽ የሆነ ላምዳ ያለው ዌቭ ማለት ነው። ወደ ፍሪኩዌንሲ ስንቀይረው ደግሞ በጣም ከፍተኛ ፍሪኩዌንሲው ሃይ ነው በጣም የሚሆነው። ፍሪኩዌንሲ ሃይ የሆነ ማለት ደግሞ የባንዲዙ ስፔክትራል ባንዲዙ ሃይ ነው የሚሆነው። ግን ከከቨሬጅ አንጻር ግን ትንሽ ቦታ ነው ከቨር የሚያደርግ ነው። ሶ ሰን ዜም አፕሊኬብል ይሆናል የሚል ፊቸር የሚሆነው የሚለው። ሌላኛው ሰን ለማሲቭ ማይሞ ማሲቭ ማይሞ ማለት ደግሞ ምናልባት ይሄ መልቲፕል ኢንፑት መልቲፕል አውትፑት አይ ቲንክ እንትን አላችሁ። ያ ማለት ብዙ አንቴናዎችን በመጠቀም ብዙ ሰርቪሶችን አንዴ መጠቀም ወይም ደግሞ አንድን ሰርቪስ ኳሊቲውን ኢንሃንስ ማድረግ ስፔክትራል ኤፊሸንሲ መጨመር ካፓሲቲ መጨመር የሚያስችል ቴክኖሎጂ ነው ማይሞ። ማሲቭ ሲሆን ደግሞ በጣም በርካታ አንቴናዎችን ይጠቀማል። ማይሞ ሞር ኦፍ አራት እነዚያ አካባቢ አንቴናዎችን የሚጠቀመው፣ ማሲቭ ሲሆን ግን በጣም ብዙ ነው የሚጠቀመው አንቴናዎችን ማለት ነው። ሶ እዚህ ላይም አፕሊኬብል ይሆናል ነው የሚባለው የፊቸር። ሌላኛው ደግሞ ቨርቹዋላይዝ ኔትወርክ ላይ አፕሊኬብል ይሆናል ነው የሚለው። ቅድም መግቢያችን ላይ ኤስዲኤን እና ኤንኤፍቪ አይተናል። እነዚህ ኢንኮንሰርት የሚሰሩ የኔትወርክ ቨርቹዋላይዜሽን አንድ አካል ናቸው ብለናል። ኤንኤፍቪው ሃርድዌሩን የኔትወርክ ፈንክሽናሊቲን ከሃርድዌር ለይቶ ሶፍትዌር ቤዝድ እንዲሆን የሚያደርግ ነው። ኤስዲኤኑ ደግሞ ይሄ ሶፍትዌር ኮንፊግሬሽኑ ሴንትራል እንዲሆን የሚያስችል ነው ብለን ቅድም አይተናል። ሰን እነዚህ ላይም አፕሊኬብል ይሆናል የሚል እንትን አለ። ሰን ደግሞ ሌላው ለኮሚኒቲቭ ሬዲዮ ኔትወርክስ ነው። ይሄ ቅድም እንዳልነው ኤስዲኤን እና ኤንኤፍቪ ኔትወርክ ቨርቹዋላይዜሽን አንድ አይነት ነው ቶታሊ ማለት ነው። የሚለየው ምንድን ነው? ይሄኛው ለሬዲዮ ፓርት ነው የሚለየው ማለት ነው። ቶታሊ ለሬዲዮ ፓርት ዴዲኬትድ የሆነ ነው። ልክ እንደ ኤንኤፍቪ ሁሉ እዚህኛው ላይም አለ። ልክ የኤስዲኤን አይነት ደግሞ እዚህ ላይ ኤስዲአር የሚባል አለ። እና ሰንም ለወደፊቱ ከነዚህ ጋር ኢንኮንሰርት ይሰራል የሚል እንትን ያልነው። በቀጣይ እንግዲህ የምናየው የሰንን አርክቴክቸር ነው። እዚህ ላይ ሰን ከአልጎሪዝሞቹ አንፃር አልጎሪዝሞቹ ከሚቀመጡበት የኔትወርክ ኤሌመንት አንፃር ሶስት አይነት አርክቴክቸር ነው ያለው። የመጀመሪያው ሴንትራላይዝድ ነው፣ ሌላኛው ዲስትሪቢዩትድ ነው፣ ሶስተኛው ደግሞ የሁለቱ ውህድ ነው ሃይብሪድ ሰን የሚባለው ነው። ሴንትራላይዝዱን ስናይ ሴንትራላይዝድ ማለት የሰን አልጎሪዝሞች ኔትወርክ ማኔጅመንት ላይ ሲቀመጡ ሴንትራላይዝድ ይባላል። ሃይራርኪ ላይ ሲቀመጡ ማለት ነው። ኤምኤምኤስ ሊሆን ይችላል ወይም ደግሞ ኤምኤስ ሊሆን ይችላል። በዛ ሌቭል ዲፕሎይ ሲደረግ ሰን ሴንትራላይዝድ ይባላል። ይሄኛው የራሱ አድቫንቴጅ እና ዲስአድቫንቴጆች አሉት። አድቫንቴጆቹ ምንድናቸው? ፓወርፉል እና ሶፊስቲኬትድ የሆነ ኦፕቲማይዜሽን ስትራቴጂ ሰፖርት ያደርጋል። ሌላኛው አድቫንቴጅ ምንድነው? ኦፕቲማይዜሽን ስትራቴጂዎች እና አልጎሪዝሞችን ሴንትራል መቀያየር ይቻላል።
መልቲ ቬንደር ኔትወርኮች ላይ ያለው ነው ኦፕቲማይዜሽን አላይን በሆነ መልኩ እንትን ማድረግ ይችላል አላይን ማድረግ ይችላል የተለያዩ ቬንደሮች ሊሆኑ ይችላሉ ግን ሴንትራሊ የኦፕቲማይዜሽን ስትራቴጂያቸው ሴንትራሊ አላይን ማድረግ ይችላል ለሁሉንም ሰም ፈንክሽናሊቲን ከኔትወርክ የመለየት አድቫንቴጅ አለው ዲፕሎይ ለማድረግም ይዚ ነው ምክንያቱም አንድ ቦታ ሴንትራሊ ዲፕሎይ ስለምናደርገው ማለት ዲስአድቫንቴጁ ምንድነው በጣም ላርጅ የሆነ ባንድዊድዝ ይፈልጋል ምክንያቱም ከነዚህ ኢንፎርሜሽን ይቀበላል ቤዚካሊ ሰን ሲሰራ ሜጀርመንት ፔጅ መሆን አለበት ከዚህ ከዩዘር ኢኩመንቶችም ከኢኖርቪው ሜጀርመንት ይወስዳል ሶ ከበርካታ ቤቶች የሚቀያየሩ ኢንፎርሜሽን ብዙ ስለሚሆን ላርጅ ባንድዊድዝ ይፈልጋል ላርጅ ዳታ ኤክስቼንጅ ስለሚኖር ማለት ነው ይሄ አንደኛው ዲስአድቫንቴጅ ነው ሌላኛው ደግሞ ሲንግል ፖይንት ቬለር የሚባል አለ ላይክ አሁን ለምሳሌ ሰን እዚህ ጋር ፌል ያደርግ ቶታሊ ኔትወርኩ ሰን ሎስ ይኖራል ማለት ነው ሶ ይሄ ሲንግል ፖይንት ቬለር ሌላኛው ዲስአድቫንቴጅ ነው ሌላኛው እንግዲህ ዲስትሪቢዩትድ ሰን የሚባለው ነው ይሄ ዲስትሪቢዩትድ ሰን ማለት ደግሞ በታችኛው ሃይራርኪ በኔትወርካችን ታችኛው ሃይራርኪ ላይ የሚገኘው ያ ማለት በኢኖርቪ ሌቭል ወይም ደግሞ በቤዝ ስቴሽን ሌቭል ዲፕሎይ ሲደረግ የሚባል ዲስትሪቢዩትድ ሰን ይባላል የዚህ አድቫንቴጅ ምንድነው ሪል ታይም ኤክስኪዩሽን ከላይ ዲሲዥን ምናምን አይጠብቅም ራሱ ኢሚዲየት ሪአክሽኖች የሚይዘው ስለዚህ ሪል ታይም ኤክስኪዩሽን አንደኛው አድቫንቴጅ ነው ላርጅ ባንድዊድዝ ኤንድ ላርጅ ዳታ ኤክስቼንጅ አር ኖት ሪኳየርድ ልክ እንደዛኛው ቅድም ላርጅ ባንድዊድዝ እና ላርጅ ዳታ ኤክስቼንጅ እዚህ ጋር ያስፈልግም ሲንግል ፖይንት ፌለር አያጠቃው ምክንያቱም ዲስትሪቢዩትድ ስለሆነ ይሄኛው ፌል ቢያደርግ ሌሎቹ ራሳቸውን ችለው መንቀሳቀስ ይችላሉ ማለት ነው። ዲስአድቫንቴጁ ምንድነው? ቲፒካሊ ሎካል ኤንድ ዩዥዋል ኢንክሉድስ ዩኤንኤስ ኮኦርዲኔትድ የሚሆነው ከዙሪያው ጋር ባሉት ብቻ ነው ማክሲመም እና በጣም እንትን ሎካላይዝድ የሆነ አክቲቪቲ ነው። ይሄ አንድ ዲስአድቫንቴጁ ነው። ዳዝንት ሰፖርት ኦፕቲማይዜሽን ስትራቴጂስ ዛት ኢንቮልቭ ክሮስ ኮሬሌሽን ያ ሰፊ የሆነ ስኮፕ ይዞ አይደለም ቅድም እንዳልኳችሁ በጣም እሱና ጎረቤቶቹ ሴንተር አድርጎ ነው ኦፕሬት የሚያደርገው። ሌላው ዲስአድቫንቴጅ ምንድነው? ላክ ኦፍ ኤቢሊቲ ቱ አላይን ኦፕቲማይዜሽን ስትራቴጂ አክሮስ መልቲ ቬንደር ኢንቫይሮንመንት ላይ ኦፕቲማይዝ ስትራቴጂን አላይን ለማድረግ ይከብዳል። በተለያዩ ሰን ፈንክሽኖች ደግሞ ኮኦርዲኔት ማድረግም ይከብዳል። ለምሳሌ ሰልፍ ኮንፊግሬሽን እና ሰልፍ ሊንግ ላይ ያሉ ስቴጆች የተለያየ ኢንትረስት ቢኖራቸው ኮኦርዲኔትድ በሆነ የማስኬድ እንትኑ ዝቅተኛ ነው። ከዛ አንጻር የሚለው ሶስተኛው ስትራክቸር እንግዲህ አርክቴክቸር ማለት እንግዲህ ሃይብሪድ ሰን ነው። የሁለቱንም አርክቴክቸር ወይድ ማለት ነው። ይሄኛው አድቫንቴጁ ምንድነው? የሁለቱንም ጥሩ ጎኖች አንድ ላይ ይዟል። ዲስአድቫንቴጁ ደግሞ ምንድነው? ኮኦርዲኔሽኑ ትንሽ ኮምፕሌክስ ይሆናል። ምክንያቱም በዛ ያሉ ዲስትሪቢዩትድም አለ ሴንትራላይዝድ ስለሆነ ኮኦርዲኔሽኑ ትንሽ ማስቸገር ነገር ይኖራል። እንግዲህ አርክቴክቸሮቹ እነዚህ ናቸው። በቀጣይ እንግዲህ የሰንን ማርኬት ስናየው ሰንን ፕሮቫይድ የሚያደርጉት ሶሉሽን ፕሮቫይደሮች ሁለት አይነት ናቸው። አንደኛው ይሄ ሬዲዮ ኔትወርክ ኢንፍራስትራክቸር ቬንደር የሚባሉት ናቸው። ላይክ የሬዲዮ ኔትወርክ ኢንፍራስትራክቸርን የሚያመርታሉ። ሰንንም ደግሞ ከራሳቸው ፕሮዳክት አንጻር የሚያመርቱ አሉ። ከነዚህ መካከል ሁዋዌ አንዱ ነው። ኤሪክሰን፣ ኖኪያ የሚጠቀሱ ናቸው። ሌሎቹ ደግሞ ሰርድ ፓርቲ ቬንደር የሚባሉ ናቸው። ሰርድ ፓርቲ ቬንደሮች ደግሞ ዴዲኬትድ ቱ ሰን ሶሉሽን የሆኑ ማለት ነው። ሰን ሶሉሽንን ከቬንደር ስፔሲፊክ ሳይሆኑ የትኛውም እንትን የሚሆን ሶሉሽን የሚያመርቱ ማለት ነው። አብዛኛውን ጊዜ እነዚህ ቬንደሮች ዲሰን የሆነ አርክቴክቸር ያለው ሰን ነው ፕሮቫይድ የሚያደርጉት። ወራስ ሰርድ ፓርቲዎች ደግሞ አብዛኛውን ጊዜ ሲሰን እና ሃይብሪድ ሰንን ነው ፕሮቫይድ የሚያደርጉት። ያው እነዚህ ከነዚህ ጋር ኮምፓቲብል በሆነ መንገድ ነው የሚያመርቱት። እንግዲህ ፕሮቫይደሮቹ ይህን ይመስላሉ። ግሎባል ማርኬት ላይ ሰን ምን ይመስላል የሚለውን ስናይ አሁን ላይ በአመት ከአራት ቢሊዮን ዶላር ግብይት አለው። 2022 ላይ ደግሞ ወደ 8 ቢሊዮን የሚደርስ ግብይት ይኖራል ተጠቅሷል።
በአርክቴክቸር ደረጃ ስናይ ሲሰን በሽያጭ ከፍተኛ ነው። ኤችሰን ደግሞ ሃይብሪዱ ማለት ነው በሽያጭ ጥሩ ነው፣ ግን ግሮዙ ደግሞ ከሁሉም ይሻላል። አሁን ላይ በጣም እየተፈለገ እያደገ ያለው ኤችሰን ነው። ሲሰን ደግሞ በግሮዝም በሽያጭም ግሮዝም አነስተኛውን ይዛል። ሰክሰስ ስቶሪ ስናይ እንግዲህ ዲፕሎይ ካደረጉት መካከል የተሰበሰበ ኢንፎርሜሽን ነው ይሄ። ለምሳሌ ዲፕሎይ አድርገው ኤክስፒሪየንስ ያደረጉት ነገር ምንድን ነው? ድሮፕድ ኮል በ50% ቀነሰልን ብለዋል። ስፔሻል ኢቨንት ላይ ያለ ኔትወርክ ኮንዲሽን ደግሞ በ80% ቀንሶልናል የሚል ሪፖርት አለ። ኦፕሬሽናል ኤክስፔንዲቸር ደግሞ እስከ 30% ሴቭ አድርገናል የሚል ሪፖርት አለ። ሰርቪስ ሪቬኑአቸውም ከ5 እስከ 10% እንዳደገላቸው ያው ሪፖርት አድርገዋል። በአጠቃላይ እንግዲህ ሮላ ታይምን ያፋጥናል፣ ሲምፕሊፋይድ የሆነ ኔትወርክ አፕግሬድን እንዲኖር ያስችላል፣ ድሮፕድ ኮል ይቀንሳል፣ ኮል ሴታፕ ሰክሰስ ሬት ይጨምራል፣ ኢንዲዘር ስሩፑትን ያው ከስተመር ኤክስፒሪየንስ ደግሞ ያሻሽላል የሚለው ኦፕሬሽን ኤፊሽንሲ አንጻር ኢነርጂ እና ኮስት ሴቪንጉ ጥሩ ነው። ሂውማን ኢንተርቬንሽንን ይቀንሳል የሚል ሰክሰስ ስቶሪ አለው። ይህ እንግዲህ ያው የተቋቋመበትም የተዲቨሎፕ የተደረገበትም ዋና ዓላማ ነው። በተወሰነ መልኩ ሰክሰስም አለ። በቀጣይ እንግዲህ አፕሊኬሽን ሴናሪዮን እናያለን። መልቲቴክኖሎጂ ሰን እናያለን። መልቲቴክኖሎጂ ሰን ሲባል ቅድም እስካሁን ያየነው ሰንን ሌሊቲ መጀመሪያ ኢኒሻሊ ሌሊቲ ነበር ዲቨሎፕ የተደረገው። ከዛም መልቲቴክኖሎጂ ማለት ጂሲኤም፣ ጂፒአርኤስ፣ ኤጅ ዩኒቲስ ኔክስ ቢን ኢንክሉድ እንዲያደርግ ተደርጎ የተሰራ ሰን ነው ማለት ነው። ይህ ሲሆን ሁሉንም ኔትወርክ የማየት እንትን ይኖረዋል። ማኔጅ የማድረግ አፕሮችን ይዞ የመጣ ነው። ኦፕሽናል ኤፊሽንሲንም ደግሞ ቡስት ያደርጋል። ኮንሲደሬሽኖች አሉ ይሄ ሲሆን ማለት ነው። ምክንያቱም ሰን ለቱጂና ለስሪጂ ኢኒሻል ለቱጂና ለስሪጂ የተሰራ አይደለም፣ ግን ይህንን ኮንሲደር ማድረግ አለበት አንድ ሲገዛ ማለት ነው። ሌላኛው ደግሞ ሴንትራላይዝድ ሰን ያስፈልጋል። ምክንያቱም በዲሰን ይሄ ሊሄድ አይችልም። የቱጂና የስሪጂን ኢንክሉድ እንዲያደርግ ሴንትራላይዝድ የሆነ ሰን ዲፕሎይ ማድረግ ይጠይቃል፣ ለሁለቱም ለመጠቀም ማለት ነው። የሌሊቲ ሰን ዩቲሊቲዎችን ወደ ቱጂና ወደ ስሪጂ ኔትወርክ እንትን ሲደረግ የቬንደሮቹ ኦፕሬሽን ኤንድ ሜንቴናንስ ፈንክሽናሊቲ በጣም ኢቫሉዌት መደረግ አለበት ተደርጎ ነው ማለት ዩዝ ኬዞቹ ወደ ቱጂና ሰርቪስ ትራንስሌት መደረግ ያለባቸው። ይሄ ሌላኛው ሪኮመንዴሽን ነው። ሌላኛው ደግሞ ለምሳሌ ሌላ አንድ ኦፕሬተር ዲፕሎይ አድርጎትና ሰክሰስፉል ሆኗል ማለት ለእኛም ሰክሰስፉል ይሆናል ማለት አይደለም። ስለዚህ በትክክል ለሌል ኔትወርክ ሴናሪዮ ተጠንቶ ነው ትክክለኛ ቢዝነስ ኬዝ እንትን ተብሎ ነው ወደ ሰን ዲፕሎይመንት መገባት ያለበት የሚል ሪኮመንዴሽን ከመልቲ ቴክኖሎጂ አንጻር የተቀመጠው። ሌላው መልቲ ቴክኖሎጂ ላይ ያው ተመሳሳይ ነው የሚሆነው እንደ ሰልፍ ፕላኒንግ፣ ሰልፍ ኮንፊግሬሽን፣ ሰልፍ ኦፕቲማይዜሽን እና ሰልፍ ሂሊንግ የሚል እንትኖች አሉት። ተመሳሳይ ነው፣ የተወሰኑ ዩዝ ኬዞች እንዲጨምር ነው። አንዳንድ ምንቶች ግን አሉ እዚህ ጋር። አንደኛው ፕላኒንግ ላይ ለምሳሌ ምን አይነት ሰልፍ ፕላኒንግ ላይ ምን አይነት ሪኳየርመንት አለ? የሚጠቀሙት ሞዴል ይሄ ፕላኒንግ ላይ ያለው ሞዴል አለ አይደል? እሱ አክዩሬሲው እና ኢንፑት ዳታው የሞዴሉ እና የኢንፑት ዳታው አክዩሬሲ ጥሩ መሆን አለበት። ኦፕቲማሊቲ ኦፍ ዘ ድራይቨር ፓራሜትር ሴቲንግ ኦፕቲማል በሆነ መልኩ ፓራሜትር ሴቲንጉ እንትን መወሰድ አለበት የሚል ነው። አውቶሜሽን ይሄ ኦልሬዲ እንትን ነው። መልቲ ቬንደር እና መልቲ ቴክኖሎጂ መሆኑ የሚጠበቅበት ነገር ነው። አዲሽናል ዩዝ ኬዞቹ አውቶሜትድ ካፓሲቲ ትራንስሚሽን ኔቨር ፕላኒንግ፣ አውቶሜትድ ትራንስሚሽን ፕላኒንግ፣ አውቶሜትድ ሳይት ሴሌክሽን ኤንድ አሬ ፕላኒንግ። እነዚህ ተጨማሪ ከቅድም ካየናቸው ሰልፍ ኮንፊግሬሽን ዩዝ ኬዞች በተጨማሪ ያሉ ዩዝ ኬዞች ናቸው ወደ ቱጂ ስሪጂ ሲመጣ ማለት ነው። እንደ አውቶሜትድ ፕላኒንግ ኦፍ ዩኒቲ ስክራምብሊንግ ኮድ የመሳሰሉ አዲሽናል ዩዝ ኬዞች ናቸው። በተመሳሳይ ሁኔታ ሰልፍ ኦፕቲማይዜሽን ላይ ሲመጣ የተወሰኑ ሪኳየርመንቶች አሉ። ሜዥርመንት ቤዝድ መሆን አለበት። ኦፍኮርስ ሜዥርመንት ቤዝድ ነው ቤዚካሊ። ይሄ ሲባል ግን ምንድነው ዩዘር ኢኩዊፕመንት እና
ቤዝ ስቴሽን ነው እንደ ሜጀርመንት ኢንፑት የሚጠቀመው ሰን ማለት ነው። ሶ እነዚህ በተመሳሳይ ወደ መልቲ ቴክኖሎጂ ስንወስደው 2G እና 3G ላይ እነዚህ ሜጀርመንቶች ላይ ቤዝ ማድረግ አለበት ማለት ያለው። ሌላው ሴክተር እና አጃሰንሲ ቤዝድ መሆን አለበት ነው። ያው እንደ ኦፕቲማይዜሽን ስትራቴጂ አሁን ላይ እንዳለው ኦፕቲማይዜሽን ፓራሜትር ኮንፊግሬሽኖቹ ሆሞጂኒስ መሆን የለበትም ነው የሚባለው። ኦፕቲማል እንዲሆን ሰብ ኦፕቲማል ነው የሚባለው ሆሞጂኒስ ሆነ መለያየት አለበት ፓራሜትር ሴቲንግ ማለት ነው። ሶ ይሄን ሴክተር ኢቭን ከአጃሰንሲ አልፎ ሴክተር ቤዝድ የሆነ ዲፈረንስ ሊሆን ይገባል ለማለት ያህል ነው። ሌላኛው ላይ ያየነው ነው መልቲ ቬንደር መልቲ ቴክኖሎጂ ኮንፊግሬብል እና መሆን አለበት የሚለው ቅድም ያየነው ነው። ኮኤግዚስታንስ ኤግዚስት የሚያደርገው ኔትወርክ ማኔጅመንት ሲስተም ጋር ኮኤግዚስት የማድረግ የሚችል ሊኖር ይችላል። እዚህ ላይ አድ የሚደረግ ዩዝ ኬዝ አድሚሽን ኮንትሮል ኦፕቲማይዜሽን አውቶማቲክ ኢንተራፕት ሎድ ባላንሲንግ አድ ከሚደረጉት መሀል ነው። ሌላኛው ደግሞ እንግዲህ የሰልፍ ሂሊንግ ነው። የመልቲ ቴክኖሎጂ ሰልፍ ሂሊንግ ይህ እንደሌሎቹ በሁሉም ቴክኖሎጂዎች ፕሮሲጀሩ ተመሳሳይ ነው። ዲቴክት ዲያግኖዝ ኤንድ ኪውር የሚል ነው። እስካሁን እንዳየነው የዚህኛውም ሪኳየርመንት ፍሌክሲብል ነው። መልቲ ሶርስ መሆን መቻል አለበት። መልቲ ሶርስ ሲል ላይክ ከሲዲአር መውሰድ አለበት፣ ከኦኤሲስም ከተለያዩ ቦታዎች መውሰድ መቻል አለበት ነው ዲሲሽን ሜክ እንዲያደርግ ማለት ነው። መልቲ ቬንደር መልቲ ቴክኖሎጂ ኮንፊግሬብል ሌሎች ላይም ያለ ነው። ካፒብል ኦፍ ትሪገሪንግ አክሽንስ ኢን አዘር ሰን ሞዲልስ እንግዲህ ከሌሎቹ ጋርም ኢንኮንሰርት መስራት መቻል አለበት የሚለው ለማሳየት ነው። እዚህ ሰን ለኢትዮ ቴሌኮም ቢሆን የሚለውን ነገር እንይስቲ። በአሁን ሰዓት እንግዲህ ያው ሶስት ቬንደሮች ናቸው አሉኝ ሀገር ኤሪክሰን እና ሁዋዌ። ሁሉም ላይ ቼክ እንደተደረገው እንግዲህ ዲሰን አላቸው፣ የዲሰን ፌቸር አላቸው። እንግዲህ ቤዝዶን ዲስ ማለት ነው ቤዝዶን ዲስ ኤንድ ኢንተርናሽናል ትሬንድ ሌሎች ግሎባል ያሉ ኦፕሬተሮች ያለውን ትሬንድ አይተን ሪኮመንድድ የሆነው አፕሮች ምንድን ነው ለኢትዮ ቴሌኮም ማለት ነው። መጀመሪያ ዲሰንን የተወሰኑ ስኬዞችን ከዲሰን መጠቀም ዲስትሪቢዩትድ ሰን ብዙ ስኬዞች አሉ፣ በአንድ ጊዜ ኢምፕሊመንት አይደረግም ሰን ማለት ነው ግራጁዋሊ ነው። እና የተወሰኑ ስኬዞችን ከራሳችን ኔትወርክ አንጻር አናለጋል ግን የተወሰኑ ስኬዞችን ኢኔብል ማድረግ ከዛ ግራጁዋሊ ወደ ፉል ፌቸር ወደ መጠቀም ማለት ነው። ሁለተኛ ላይ ደግሞ ከዛ ቀጥሎ ሴንትራላይዝድ የሆነ አውቶሜሽን መከተል ወይም ሲሰንን በማስመጣት ይሆናል። ሶስተኛ ላይ ደግሞ ይህንን ሲሰን አውቶሜሽን ወደ መልቲ ቴክኖሎጂ ሌቭል ኤክስቴንድ ማድረግ ነው። ይህን ከኢትዮ ቴሌኮም አንጻር የታየው ነው። ሌላኛው ቻሌንጆቹ እና ሪኮመንዴሽን ነው የምናየው። ይሄ ኢምፕሊመንቴሽን ቻሌንጅ አለው ሰን ምንድነው? አንደኛው ቻሌንጅ ምንድነው? የተለያዩ ስኬዞች በአንድ ፓራሜትር ላይ የተለያየ ኢንተረስት ሊኖራቸው ይችላል። ለምሳሌ ቅድም ካየናቸው ስኬዞች መካከል ከቨሬጅ ኤንድ ካፓሲቲ ኦፕቲማይዜሽን የሚባል አለ። እሱ ለምሳሌ አርኢቲውን ለምሳሌ ከቨሬጁን ከፍ ማድረግ ይፈልጋሉ ሊል ይችላል። ከሰልፍ ሂሊንግ አንዱ ደግሞ አርኢቲውን የሚቀንስ ኢንተረስት ሊኖረው ይችላል ከቨሬጁ ማለት ነው። እንደዚህ አይነት ኮንፍሊክት አንደኛው ቻሌንጅ ነው ሰንን ፉሊ ዲፕሎይ ለማድረግ ማለት ነው። ሌላኛው ቻሌንጅ ምንድነው? ሃይ ኢኒሺያል ኢንቨስትመንት ሰን ኢምፕሊመንቴሽን ላይ በተወሰነ መልኩ ሃይ ኢኒሺያል ኢንቨስትመንት አለ። እነዚህ እንግዲህ የሚጠቀሱ ቻሌንጆች ናቸው። ሪኮመንድ የሚደረገው ቅድም ኢቲ ላይ ሪኮመንድ የሚደረገው ምንድነው? ሰን ሶሉሽን ፉሊ በአንድ ጊዜ ሙሉ እንትኑ መተከል ዩዝ ኬዞቹ በአንድ ጊዜ መተከል የለባቸው። ግራጁዋሊ እንደራሱ ኮንቴክስት ማለት የራሱ ኔትወርክ እያየ ነው የተወሰኑ ዩዝ ኬዞችን እንትን ይላል። አድቫንቴጆችን እያየ ነው እየጨመረ ሄዶ ወደ ፉል ሶሉሽን መግባት ያለበት በአንድ ጊዜ ትልቅ ችግር ሊፈጥም ስለሚችል ማለት ነው። እንግዲህ እንደዚህ አይነት ሪኮመንዴሽን አለ። አመሰግናለሁ። እንግዲህ ይህን ይመስላል የዛሬው እንትን ኦን ታይም መሰለኝ የጨረስኩት አንድ ሚኒት የሚቀረው። ቴንክ ዩ ዮሲ፣ በጣም እናመሰግናለን። በሾርት ኖቲስ እንደዚህ ጥሩ የሆነ ፕሬዘንቴሽን ስላዘጋጀህልን እናመሰግናለን። ያው በቀጣይ ትንሽ የኩዌሽን ኤንድ አንሰር ሴሽን ይኖረናል። አይ ቲንክ ከፕሬዘንቴሽኑ ጥሩ ኢንሳይት ያገኘን ይመስለኛል። ልክ እንደ ኦፕቲማይዜሽን ቲም